ወንድሞቻችን በመስመር ላይ ከኛ ጋር ይገኛሉ አላችሁ ወንድሞቼ አላ በጣም ቆንጆ አልማጫችን በመግቢያው ፕሮግራማችን ላይ እንደገለጽንላችሁ በቅጽል ስማቸው ወይንም ደግሞ አሁን እነተም ሆን ይመስላል የለንደን ፋኖች የሚል ግሩም ስም ያገኙትን የለንደንን የፋኖ ለንደን ፋኖ ስለተባለ እኔም የለንደን ፋኖ ነው የምለው አባላት ይጀላችሁ ቀርብ ያለው አዲስ ሰለሞንና ወርቁ ይባላሉ ከኔ ጋር አሉ ሰላም ጤና ይስጥልኝ ጤና ይስጥልኝ ወንድም አማዳሌ ጤና ይስጥልኝ እንዴት ናችሁ አማን ነው እግዚአብሔር ይመስገን ሰላም ነው እንግዲህ ስለናንተ መቼም በአሁኑ ጊዜ በተለይ በዳያስፖራው አይ ቲንክ ኢትዮጵያ ውስጥ ይመስለኛል ብዙ ማውራትም አያስፈልግም የለንደን ዳያስፖራ ከተባለ ሁሉም ሰው ነው እንትን የሚለው የሚፈራቸውም ይደነግጣል የሚወዳቸውም ደግሞ ፈገግ ይላል እስቲ ወደ ውይይታችን ለመግባት ያህል ይህንን የለንደን ፋኖ የሚለውን ስም ያሰጣችሁን የጀብዱ ስራ እንዴት ጀመራችሁት አክቹዋሊ ምንድነው ይሄን የጀመርነው ይሄን ትግል የጀመርነው አሁን አይደለም በወያኔ ስርዓት ጀምሮ ነው ትግላችን የጀመርነው ያን ጊዜ እንደዚህ መቼም በዘር የተከፋፈለ አልነበረም ወያኔ ሁሉንም ብሔር ብሔረሰብ ነበር ጨፍልቆ የሚገዛው እና በዛ ፈጣንና ቆራጥ የሆነ ትግልን እናካሄዳለን በአብዛኞቻችን ያው ከብሔር አማራ ብንሆንም ግን ኢትዮጵያ በሚለው ስንታገል ለረጅም ጊዜ ቆይተናል እንደዚህ ኤምባሲዎችም ገብተን እንደዚህ አንዳንድ የመለስን ፎቶስ ከማውረድ ድረስ ደርሰናል ቆይቷል እና ከዛ በኋላ ግን ያው እንደምታየው በአማራ ላይ የሚደረገው ግፍና ሰቆቃ ከወያኔም አልፎ ለልጁ ለመርዘኛው ለአብይ አህመድ ተላለፈ አብይ አህመድ አማራን ሲስተማቲካሊ በማጽዳት ከወለጋ ግፉና መከራው ሲበዛ ይሄ ግሩፕ እኔና ወንድሜ ወርቁ የቆየ የትግል ተሞክሮ ስላለን ከጀርባችን ልጆችን ኦርጋናይዝ በማድረግ ምን ማድረግ አለብን በሚል ከተነጋገርን በኋላ ያው የፋኖን ቅስቀሳ በጣም እየጎለበተ ሲመጣ የውጩ ፋኖ መመስረት አለበት በሚል ለንደን ፋኖን መሰረትን ይሄ የትግላችን እርሾ ነው የመጀመሪያው ወርቁ እንዴት ነበር መጀመሪያ ይሄንን የትግላችሁን እርሾ ሲጀምሩ በህዝቡ አካባቢ የነበረው ተቀባይነት እንዴት ነበር ሰላም በድጋሚ ይህን እድል ስላገኘን እግዚአብሔር ስትለን ወደ ጉዳዩ ስንገባ ያው ብሶት የወለደው እና ድምፅ አልባው የሆነ ህዝብ በውስጥም በውጭም እንዳይናገር እና እንዳይታገል በተለያዩ ሰንሰለት ውስጥ አስገብተው ድምፅ እንዳይሆኑት እዚህ ድረስ ተልኮ በመላክ በመከፋፈል ስሞችን በመስጠት በአማራነታችን የምንታረደውን በአማራነታችን ቆመን እንዳንከላከል ብዙ ስራ ተሰርተዋል ያንን በማጥናት ያንን በማወቅ አይ እንደ አማራነታችን ከዚህ በኋላ መዳን አለብን በሚለው ትግል ውስጥ ወንድሜ አዲስ እንደገለጸው በመነጋገር ከዚህ በኋላ በአማራ ላይ የሚመጣውን ቅጣት በሀገር ውስጥም በውጭም እኛ ደግሞ ዝም ብለን ማየት የለብንም በሚል ተነሳስተን ወደዚህ ትግል ውስጥ ገብተናል ያው እንግዲህ ስሙንም ለንደን ፋኖ ብለነዋል በዚህ መልኩ ነው ስሙም የመጣው ብሶት የወለደው ትግል ነው በዚህ ነው እንግዲህ ትግላችን ውስጥ የገባ ነው ይሄን ለማለት ነው እንግዲህ አንዳችሁ መልሱ ደስ ያላችሁ ሁለታችሁ መልሱ ወርቁም አዲስም ሰሞኑን ያደረጋችሁት እንቅስቃሴ አለ በጣም በየቦታው ወጥቷል እኔ እንኳን እናሰማው ብዬ ነበር እዚህ የስራ ጓደኞቼ በአለም ዙሪያ ስለተደመጠ ጊዜን ለኢንተርቪው ተጠቀምበት ብለውኛል እንግዲህ ምንድነው በጣም ኃይለኛ የሆነ ተጋድሎ ነው ያደረጋችሁት ድፍረቱን ከየት አመጣችሁት ይህን የምልበት ምክንያት ምን መሰላችሁ እኔ የእኛን ሰዎች አማራውን በተለይ ሳየው ኢትዮጵያውያን በአጠቃላይ ስፔሻሊ ደግሞ አማራውን ሳየው በየቤቱ ያጉመተምታል
ይሄ የኔ ፊሊንግ ነው፣ ፐርሰናል እንትን አሰስመንት ነው። በየቤቱ ያግሞ ተምታል። ለሁለት ሲገናኝ መንገድ ላይ የሚያወራው ስለዛ ችግር ይሄ መንግስት ያደረሰበት የአብይ የበደለው ወዘተ ወዘተ ነው። ከዛ አልፎ ግን በአደባባይ ወጥቶ ይሄ ነገር እንዲህ ነው ብሎ መናገር አይፈልግም። እናንተ ያንን ድፍረት ከየት አመጣችሁት? እሺ፣ በድጋሚ አመሰግናለሁ። እንደምታየው ግፉና መከራው ሰቆቃው በጣም ትንሽ ይዘገንናል። ለመተኛትም አትችልም በህዝባችን ላይ የሚደረገው። ብሎም ደግሞ እንደምታየው በአማራንና ቤተክርስቲያን ስለሆነ ለመስበር የተነሳው ይህ ሰው ያው እንደምታየው ደግሞ ቋሚ ሁለት ናቸው በኢትዮጵያ ፒላር ያሉት እና የኦርቶዶክስና የሙስሊሙ ፒላር ነው አቁሞት ያለ ያችን ሀገር እና ሁለቱን ሃይማኖቶች ሰብሮ የራሱን ሲስተም ለመዘርጋት የሄደበት እንትን በጣም በጣም ያማል። ያም ስለነበር ይህን በማየት ምን ማድረግ አለብን ብለን ተነጋገርን። እንደምታየው መቁረጥ አለብህ እንግዲህ ወንድ ልጅ ቆረጠ ብሏል ወንድማችን እና መቁረጥ አለብህ። ለዚህም ደግሞ ህዝብ አይደለም እንዳለ የሚነሳው መሪዎች ይወለዳሉ በየቦታው በየሀገሩ እና እንደምታውቀው የወያኔ አመሰራረትም ያው እንዳለ የትግራይ ማህበረሰብ አይደለም የመሰረተው፣ ሰባት ነው ተነስተው ነው ህዝብን አስተባብረው እዚህ ደረጃ የደረሱ እና ይሄን ተሞክሮ ልምድም እናውቀዋለን እናነባለን። በዚህ የተነሳ በቃ ከዚህ በላይ በሚመጣብን ነገር የለም። ስራችንን አቁመን ያለንን የፋይናንስ በራሳችን ፋይናንስ እየተጠቀም ፊት ለፊት ይሄን ነፍሰ በላ ስርዓት በለንደን ላይ እንደፈለገ መሽከርከር የለበትም የሚል ቆራጥ አስተሳሰብ ይዘን በተለይ ግንባር ቀደም ሆነን እኔና ወንድሜ ወርቁ በቃ መቁረጥ አለብን ብለን ከላያችን ላይ ሁሉም ነገር ተገፈፈ። አሁን የሚታየን የሚታረደው፣ የሚገደለው፣ የሚፈናቀለው ከወለጋ አብዛኛው እንደምታየው የሙስሊም አማራ ከተባለ የሙስሊም ሆነ ክርስቲያንም ሆነ ምንም እንትን የለም። በቃ አማራ አማራ ነው እና የሚታረደው ህፃናት ወላሂ ወላሂ ከዛሬ ጀምሮ አማራ አልሆንም ያለች ያች ህፃን በጆሯችን ላይ ስንሰማ በቃ መተኛት አልቻለም። በቃ አልተኛም፣ እንዲህ ቁጭ ብለን አልተኛም። ያን አይተን ድፍረቱ ራሱ በዛች ህፃን አንደበት የተነገረው ድፍረታችን በቃ መጣ። ወደፊት መታገል አለብን ብለን ቆረጥን። ከዛ በኋላ ማንም የሚመልሰን የለም። በቃ ትግላችንን ጀምር ቆረጣችሁ ማለት ነው። ይህን እንኳን ያነሳሁበት ምክንያት ከየት አገኛችሁት ድፍረቱን? እንዴት ቆረጣችሁ ያልኩበት ምክንያት አንዳንድ ጊዜ ስመለከት እንደውም አንዳንድ የሚያሳዝኑ ሁኔታዎች ያለው ከነተረቱ ምን ያህል ነው ልገድል ስለሆነ መሬቱን ቆፍር ሲባል ጌታ ስንት ወደ ታች ስንት ዝቅ አድርጌ ልቆፍር የሚል የራሱን መቀበሪያ የሚያዘጋጅ ሰው ነው የማየው ብዙ ጊዜ። እና በዛ አንጻር ነው ይህን የጠየቅኩት። የአንሻን ነገር ካነሳህ በስሟ ምንድን ነው የጦር ክፍለ ጦር ተቋቁሟል ጎጃም ውስጥ መሰለኝ። አዎ እንደዛ ነገር እንደሱ ተቋቁሟል። ሰሞኑን ያደረጋችሁት እንቅስቃሴ ብዙውን ቅድም ጀምሬው ነበር። ብዙ በዳያስፖራ በኢትዮጵያም ሳይሆን አይቀርም ብዙ ሰው እየተወያየበት ነው። እናንተ ያንን ስትጀምሩ መጀመሪያ እኚህ ሰውዬን ለምን ተቃወማቸዋቸው? ሁለተኛ ያ ኢንፎርሜሽን እንዴት ደረሳችሁ እሳቸው በዛን ቀን እዛ እንደሚመጡ? በዛ ላይ ደግሞ ሁለታችሁን በየተራ እንድታስረዱኝ ሰውየውን በምትቃወሙበት ጊዜ ህፃን ሲገደል የት ነበርክ? የት ነበሩ አባታችን? እያከበራችሁ ነው አባታችን፣ የት ነበሩ? ለምን አልጮሁም? ወዘተ በምትሉበት ጊዜ ሰውየው እንደ መሳቅ ነበር የሚሉት። እንዴት ነው ይሄ በጣም ኢሪቴት የሚያደርግ በሰው መገደል መሳቅ ነገር መደሰት ነገር ምን ተሰማችሁ? ይህንንም አብራችሁ ግለጹልኝ። እሺ፣ ምንድን ነው መሰለ እኛ አሁን ሃይማኖት እናከብራለን። የትኛውን ሃይማኖት ኢትዮጵያን አስተሳስሮ የሚሄድ ሃይማኖት
በዛ ስር ተጠልሎ ወንጀል የሚሰራ ነው የምንቃወመው እንጂ የትኛውን ሃይማኖት በጣም ትልቅ ሪስፔክት አለን። ግን በውስጡ ሆኖ ተኩላዎች፣ በጣም አረመኔዎች፣ ነፍሰ ገዳዮችን እንቃወማለን፣ አብዝተን እንቃወማለን። በዚህ የተነሳ ይህ ጳጳስ የተሾመው በኮታ እንግዲህ እንደምታውቀው ክርስቶስ ብሔር የለው ለመንጋዎቹ ቁሙ ነው የሚለው እና ይሄ ሰው ግን የተሾመው በመጀመሪያ ደረጃ በኮታ ነው። በሁለተኛ ደረጃ የድምፅ ቅጅ አለ፣ ኤቪደንስ አለ። ገንዘብ ከፍሎ ነው ጳጳስ የሆነው። ገንዘብ ከፍሎ በብራይብ በጉቦ ማለት ነው። ገንዘብ ከፍሎ የተሾመ ሰው ነው። ከተሾመ በኋላም ወደፊት እያመጣቸው ያሉትን ሰዎች ስታይ አንድ የህግ ባለሙያ ብሎ እንደ ኃይለ ሚካኤል የሚባል ሰው ያመጣው ጄኖሳይድ በህዝብ ላይ ያወጀ አረመኔ በኦሮሞ ምድር ላይ አማራው መኖር የለበትም ብሎ ያወጀ ከሰው ነው እና እሱን ነው ወደፊት አምጥቶ የሾመው። እንግዲህ ተልእኮ አለው ሰውየው። የተልእኮ ጠንሳሽ መርዘኛ ሰው ስለሆነ ይሄ መረጃዎች አሉን። በተጨማሪም መረጃውን ከየት እንዴት አመጣችሁ ለሚለው ለጊዜው ይሄን መመለስ አልችልም። ምክንያቱም ለሌላ ነገር በሌላ ጊዜም ብዙ ነገሮችን ለእንትን ሊልብን ስለሚችል መረጃውን የራሳችን ሰዎች አሉን። ገና ከአዲስ አበባ ከየትም ሲነሱ እቅድና ፕላን ሲያደርጉ መረጃዎች ቀድሞ ይደርሰናል። በዛ መረጃ መሰረት ነው እኛ የምንጓዘው። ያን መረጃ ለሚሰጡን ወንድሞቻችንም እናመሰግናለን፣ እናከብራቸዋለን። ዘላለም ከኛ ጋር ናቸው እና መጡ። ተቃውሟችን ያው እንደምታየው አፕሮፕሬት በሆነ የለበሱት ከላይ የለበሱት ልብስ የቤተ ክርስቲያኗ ልብስ ነው። ውስጡ የለበሰው ግለሰብ ግን ተኩላ ነው። ተኩላ ስለሆነ ይሄን እናውቀዋለን እና ግን አባታችን ብለን የምናከብረው ከላይ የጠመጠሙትና የለበሱት ልብስ የቤተ ክርስቲያኗ ስለሆነ ነው። የቤተ ክርስቲያኗ የግል ስለሆነ ነው እንጂ የተለበሰበት ቦታው ስላልሆነ ያን ተቃውሞ በጋራ ልናሰማ ችለናል ከወንድሞቻችን ጋር። ቅድም ያነሳሁላችሁ ይሄ ምን እናንተ ጥያቄያችሁን በምሬ ስታነሱ የተሰማችሁን ስሜት፣ በተለይ ህጻናት ሲገደሉ እናቶች ሲገደሉ የት ነበራችሁ እያላችሁ ትሉ፣ ሰውየው እየሳቁ ነበር የሚሄዱት። ያ ኢሪቴት አላረጋችሁም? የባሰ ወርቁ አለ፣ ቀጥል፣ አዲስም ቀጥል። ብዙውን አዲስ እየመለሰ ስለሆነ ነው እኔ ያው ብዙውን ተናግሮታል። እኚህ አባት በእኔ አባት አይደሉም። አባት የሚያስብላቸውን መስፈረት ያላሟሉና ያው እንደተባለው ሲኖዶሱን አስጨንቀው በኮታ መግባት አለባችሁ ተብለው ገብተው የራሳቸውን ምልምሎች ሞልምለው ቤተ ክርስቲያንን ኢቭን ኦሮሚያ ክልል ውስጥ ያሉ ቤተ ክርስቲያንን የኦሮሞን ውሰዱ እያሉ ምዕመናኖችን እያስወጡ እያስገደሉ ብዙ ጥናቶችን አድርገን ነው እዚህ መቃወም ደረጃ ላይ ደረስ ነው። ብዙ ጥናቶችን አድርገን ነው እንጂ እኛም ድፍረቱ ኖሮንና ወይንም ኃጢአቱን መቀበል ፈልገን አይደለም። ግን እኚህ አባት አይደሉም ወደሚያስብል ደረጃ ላይ ስለደረስን በዛም ምክንያት ነው ልንቃወም። እንደውም ልንቃወም አይደለም ጥያቄዎችን ለመጠየቅ ነሄር ነው። ጥያቄዎቹን እንዳናቀርብ ግን እዚህ በነበሩት ስልጣን ፈላጊዎች ወይንም ደግሞ ቤተ ክርስቲያንን ከፋፋዮች እና አገር ቤት ንብረት ያላቸው ሰዎች ተባባሪዎቻቸው፣ እንዲሁም ብዙዎቹ በዘር የሚገናኟቸው ናቸው እና እነሱ ናቸው እንዲህ አይነት ነገር ውስጥ የከተቱን። እኛ ግን ጥያቄ ለመጠየቅ ነበር ሄድ ነው። ጥያቄያችን በአግባቡ ስላልተቀበሉልን ወደ ተቃውሞ ሄደናል። እንደምታዩቸው ጥያቄዎችን ስናቀርብ ይስቃሉ። ያው የሚያረጉት ነገር ስለሆነ ምንም ችግር የለባቸውም፣ ይስቃሉ። ለምን ለሞተው ሰው ለተገደለው ሰው ምንም የሚያስጨንቃቸው ነገር የለም። የሚያስጨንቃቸው ገንዘባቸው እና ያው አሁንም እዚህ መጥተው ሰብስበው ይዘውት የሚሄዱት ገንዘብ ነው እንጂ ያስጨንቃቸው። እውነተኛ አባት ሀገር ቤት ውስጥ ያ ሁሉ መከራ በምዕመናኑ ግሸን ላይ አሁን ትላንት ከትላንት ወዲያ እንዳያችሁት ይሄ ሁሉ በደረሰበት ሰዓት ላይ ለንደን መጥተው ቤተ ክርስቲያን እናስታርቃለን ብለው የውሸት ቤተ ክርስቲያን ለማስታረቅ
እንዲሁም በአገር ውስጥ ያለውንም በውጭ ያለውንም ቤተክርስቲያን በኦሮሞ ማውስት ለመከተት አጀንዳ ተቀበለው ሁለተኛ ደግሞ በውጭ ያለው የአማራ ህዝብ ፋኖን እየደገፈ ነውና ያንንም የሚስተጓጎልበትን ለማመቻቸት የመጡ አባቶች ናቸው እንደምትታወቃቸው ናቸው አባ ልጆች የሞቱ አባቶች ቤተክርስቲያን የተገደለ እንዴት ዝማራቸው ስትሉ የሚስቁ አባት እንግዲህ ሁሉንም ፍርዱንም ለኢትዮጵያ ህዝብ ተዋለው ማለት ነው ሌላው ቅድም ድፍረቱን በምን አመጣችሁ ስላልከው እንግዲህ ከዚህ በላይ በአማራ ህዝብ ላይ የሚመጣ ነገር የለም ብዙ ታጋዮች ስላሉ ነው እንጂ መሬት ላይ እኛም ገብተን ብንታገል ደስተኞች ነን ከሚመጣብን ከሚደረገው ከምናየው ከምንሰማው የአማራ ህዝብ በሰማይ በድሮን በምድር በወታደር መንገድ ተዘግቶበት የጊዜ አዋጅ ታውጆበት እየተቀጠቀጠ ያለ ህዝብ ሊሞት በቃ ለመሞት የተፈረደበት ህዝብ ነው በዚህ ሰዓት ላይ አማራ ህዝብ አሁንም አማራ ነኝ ብሎ ለመውጣት የሚያጉረመርም አለ ይህንንም እንዲሰማው የህዝቡ ሞት እየሞተ እንደሆነ በአደባባይ ወጥቶ እንዲቃወም ለነሱም ለማሳየት እግዚአብሔር ይመስገን እኛ አማራንን ብለን ከወጣን በኋላ ለንደን ላይ ብዙ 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 ከሚገመት ህዝብ በላይ ተሰምቶት በአማራነቱ ቆሞ ትግሉን እያገዘ ይገኛል ይህን ነገር እንግዲህ እኔና አዲስ ቅድሚያ ሆነን እንጂ ብዙ ልጆች አሉ ከበስተጀርባ ብዙ ልጆች አሉ ያው ስሜታዊ ሆነው አንዳንድ ነገሮችን እንዳያረጉ በሚል ነው ትተናቸው እኛ ወደፊት በእድሜም በምንም ስለምንበልጣቸው የትግልም ልምድ ስላለን ወደፊት ይዘናቸው እየመጣን ነው ወንድሞቻችንም እዛ የነበሩ አሉ እህቶቻችንም ብዙ አሉ ብዙ ሰዎች ሆነን መምጣት እንችላለን ግን ሰዎቹ ተንኮለኞች ናቸው ከዚህ በፊት በሚያረጉት ስራ ስለምናቃቸው ወይ ቆነጥጠዋል ወይ እግርን ይመቷል ወይ አይንን ይወጓል አውቀው ከዛ በኋላ እርምጃ ስትወስድ አንተን በዛ ወንጀል ሊያስቀጡ ሆን ብለው ሴረኞችና ተንኮለኞች ስለሆኑ ነው ራሳችን እየተከላከልን ያንን ድምጽ ስናሰማ የነበረው ለማለት ነው ቴንክ ዩ ብዙ ጊዜ ሁለታችሁም ትናገሩ በኮታ የመጡ ናቸው ብላችኋል መገመት ይችላሉ ግን በግልጽ ብትናገሩት ኮታ ስትሉ ምን ማለታችሁ ነው አንድ ሁለተኛ የኚህን ሰውዬ ነው ምለው ምክንያቱም እኔ አንዳንድ ሰዎችም አሉ ሰውንን የሚሉ በሁለት እግራቸው የሚሄዱ ግን በአራት እግሩ እንደሚሄድ አሳማ በሆዳቸው የሚያስቡ አሉ እነዛንም ሰው አልልም ልክ እንደዛው እኚህንም እናንተ አባት የምትሏቸውን ሰውዬ የሰማሁት ምንድን ነው ምን ያህል እውነት እንደሆነ ስለማላውቅ ነው አሜሪካ ውስጥ ይኖሩ ነበርና ብዙ አጸያፊ ስራዎች ይሰሩ ነበር የሚባል ወሬ ሰምቻለሁ ምን ያህል እውነት ነው ኮታ የምትሉትስ ምን ለማለት ፈልጋችሁ ነው ናው ሰውየው አሜሪካ በነበሩበት ሰዓት ብዙ ነገሮችን ይሰራሉ ብዙ አጸያፊ ነገሮችን አሁን እኛ እዚህ ለመግለጽ ራሱ የሚያሳፍር ነገሮችን ይሰራሉ በዛ እግዚአብሔር ይጠይቃቸው ጀጅመንት ወይንም ፍርድ እኛ አይደለም ፍርደው እግዚአብሔር ራሱ ይጠይቃቸዋል ነገር ግን ኮታ ስንል ግን ሙያና ብቃቱ ሰው በቤተክርስቲያኑ ያላቸው የሙያና ብቃት ለዛ የሚያደርሳቸው አይደለም ለዚህ ላሉበት አሁን ጵጵስና የሚያደርሳቸው አይደለም ነገር ግን እንደምታውቀው ይሄ የኦርቶዶክስ ሃይማኖት ጵጵስና የሚባለው የሚሾመው እንደውም አብዛኞቹ ብቃት አላቸው ሲባሉ ብቃት የለኝም ብለው በመከራ ተይዘው በመንፈስ ቅዱስ ነው የሚሾሙት ነገር ግን እኔ ሰው ግን ከኮታ በብሔር ኮታ ብሔር የለውም ፈጣሪ ብሔር የለውም እሳቸው ግን ኦሮሞ ስለሆኑ በኦሮሞ ኮታ ኦሮሞ መሆን አለበት ብሎ ኦሮሞ በኦሮሞ ኮታ ዘጠኙ አሁን አዲስ ከተሾሙት ዘጠኝ በመንፈስ ቅዱስ ሳይሆን በኦሮሞነታቸው ብቻ የተሾሙ ሰው ናቸው እንደ ሰው ነው ያሰቡት እንደ ክርስቶስን እንደማገልገል ወይንም እግዚአብሔርን እንደማገልገል ሳይሆን እንደ ሰው አስበው ልክ እንደ ፓርቲ እንደ ብልጽግና ፓርቲ ማለት ነው የተሾሙ ናቸው እና ለየት ያለ አካሄድ ነው ያለው የኦርቶዶክስ አካሄድ እና ከመንፈስ ቅዱስ ውጭ የተሾሙና በሃይማኖታቸው የገቡ ሰው ስለሆኑ ነው ኮታ የምንለው
ተግባባን በኦሮሞነታቸው የኦሮሞን ኮታ 9 ከ9 ውስጥ አንዱ ናቸው ነው የምትሉት ግልጽ ለማድረግ ብዬ ነው ሁለታችንም ለታይ ወርቁንም አዲስንም ከዚህ በፊት እናንተ ንቅናቄ እኔም ተከታተየዋለሁ ብዙ ነገሮችን ፈጽማቸዋል ብዙ ትንግርት ነው ምላቸው በተለይ እንደማየው ነው እንግዲህ ባይኔ ከማየው ነው በጆሮዬ ከመሰማው ነው ምንነሳው በውጭ ያለውም እንደው በዚህ በዲሞክራሲ ሀገር የሚኖረው ወገናችን እንኳን ወጥቶ ሊጮህና ሊቃወም ቀርቶ ከቤቱም መውጣት አይፈልግም ቁጭ ብሎ እንደው ባካችሁ ተውኝ እኔ ከእናንተና ጋር መቃየም አልፈልግም ይያለ የሚኖር ህዝብ ነው ዝም ብሎ ማጉመትመት ነው የሚወደውና ከዚህ በፊት ያረጋችሁ ትንግርት ኤምባሲውን ሄዳችሁ ኮንትሮል አርጋችሁ ነበር ምንድነው የተፈጠረው ምንድነው ያረጋችሁት ኮንሲኩዌንሱስ ምንድነው የሆነው አሁን ሁለታችሁም ድርሰታችኋል ወርቁ ወንድም ይወርቁ ወርቁ ቀጥል እሺ አይ ኦኬ አይ ያው የጠየከው ነገር እንዳለ ምንድነው ያው ትግል ነው ያዝነው ትግል ነው ትግላችን ደግሞ ከብልጽግና ጋር ነው ግልጽ ማድረግ የምንፈልገው ነገር ምንድን ነው አሁን እዚህ ላይ እኛ የዘር ችግር የለብንም አማሮች ነን ኢትዮጵያኖች ነን ከማንም ዘር ጋር ተዋልደን ተጋብደን የምንኖር ነን አሁንም ቢሆን ከማንም ህዝብ ጋር ጥላቻ የለንም አጀንዳ የቀረጽነው እንገላለን እናጠፋዋለን ብለን የቀረጽንበት ህዝብ የለም እኛ ላይ ነው አጀንዳ ተቀርጾ የአማራ ህዝብ መጥፋት አለበት ተብሎ የተወሰነብን ህዝቦች ነን ለምሳሌ ጳጳሱ ትግራይ ናቸው የምንወዳቸው ህዝብ የሚያከብራቸው የምንቃወምበት ምክንያት የለንም እኛ አባት ግን አሁን በድጋሚ እንደው ግልጽ ለማድረግ ነው ኦሮሞ ስለሆኑ ብቻ ሲኖዶስ ውስጥ መግባት አለባቸው ተብለው የገቡ አባቶች ናቸው እዛ ፓርላማም ላይ ቁጭ ብለው አብይ አህመድን በዚህ ጊዜ እንደ እርሶ አይነት ጠቅላይ ሚኒስቴር ለኦርቶዶክስ ለሃይማኖቷ መጥቶ አያውቅም የሚያስብል ንግግርን ገብተው የሚናገሩ አባቶች የተፈጠሩበት ጊዜ ነው አሁን በአሁን ሰዓት እያያችሁት ነው ከ2 ሚሊዮን ላይ የአማራ ህዝብ ተገሏል ተጨፍጭፏል ታርዷል ቤተክርስቲያኖች እየተቃጠሉ ነው የቆሎ ተማሪዎች እየታረዱ ነው ይሄ ባለበት ሁኔታ ላይ እኛ አባት በኮታ መጥተው ደንደል ላይ አስማማለሁ ብለው ሲመጡ እንግዲህ ሁሉንም ፍርዱንም ለሌላው ተዋለው ወደ ሁለተኛው ጥያቄ ስንገባ ኤምባሲ ውስጥ የገባ ነው ለሁለተኛ ጊዜ ነው ሁለተኛ ጊዜ እኛ ይፈልገን የገባ ነው አምባሳደሩን ነው አምባሳደሩን ፈልገን ነበር የገባ ነው መጥቷል ተብሎ አምባሳደሩ የለም አምባሳደሩ ስለሌለ እዛ ውስጥ ገብተን አንዳንድ ነገሮችን ለጥፈን መናገር ያለብንን ተናግረን ተቃውሞ ማድረግ ያለብንን ተቃውመን ወጥተናል አምባሳደሩ ቢኖር ኖሮ ጥሩ ነበረ ያሰብነው ነገር የነበረ ስለነበረ እንግዲህ እሱንም ከእግዚአብሔር ጋር ወደፊት የምንናረገው ስለሚሆን አሁን ከመግለጽ እቆጠባለሁ ሁለተኛ ጊዜ ነው ኤምባሲ የሚገባ ነው ከዚህ በፊት ላይ ምንድን ነው ሚኒስቴሮችን ጠርቶ ካውንስለሮችን ጠርቶ ኢትዮጵያ ሰላም ነች ኢትዮጵያ እያደገች ነው ብሎ ምግብና ድግስ ባረገበት ሰዓት ላይ ገብተን ያው የኢትዮጵያ አማራ ህዝብ እየተገደለ እንደሆነ መንግስት ገዳይ እንደሆነ ኢትዮጵያ ውስጥ ምንም አይነት ብልጽግና የለም መታረድ መገደል መሰደድ ነው ያለው እና ይሄንን ብለን አሳውቀን ወጥተናል ሁለተኛውም ላይ ኤምባሲውን ተቆጣጥረን ማሰማት ያለብንን ድምፅ አሰምተናል ሌላው እንደው መናገር ሳልፈልግ ቅድም ያነሳኸው አማራ ሆኖ ኢቨን ወንድሙ እየተገደለበት እህቱ እየተደፈረችበት አገር ቤት ውስጥ ኮንዶሚኒየም አለኝ ወይንም የሆነ ነገር አለኝ እሷን ይወስዱብኛል ብሎ ፈርቶ ቤት ውስጥ የሚያጎረመርም አለ አማራ ነኝ ብዬ ቦታ ደግሞ ሰው ምን ይለኛል ብሎ ደግሞ የተቀመጣል አንድ መገናኛ ፎቅ የነበረው ልጅ አማራ ነው በጣም ሁለት ወንድሞቹ ሞተውበታል ትግሉን አለበቃ ከማገዝ ንብረቱ አሳስቶት ንብሩን ትግሉን ከማገዝ ቁጭ ያለ ነበረ ከትላንት ወዲያ ፎቁን አፍርሰውበት ደውሎ ባካቸው እኔ እንደውም ገብቼ ኢትዮጵያ ውስጥ ገብቼ ነው መታገል ያለብኝ ያላል እንዲህ አይነት ደረጃ ላይ የተደረሰበት ሁሉ አለና ማንም ይሁን ማንም አማራ የትም ሀገር ይሁን የትም ስፔሻል ኢትዮጵያ ውስጥ ከመገደል ንብረቱ ከመዘረፍ ከመሳደድ አይተርፍምና ያለን አማራጭ
تاغلن تربابرن يهنن سرات ما سوغدنو كلاتشنم باند لاي قومن لمي تاردو لمي قدلو هزب ديمس خونن تغلون عقزن نسعنا تاچنن بكنداتشن ما ووجنو يميل ملكتن يالي همسقنالو انجدي هي ورقو ستلن دس موت عدي سودان تمتال ورقو ستلن دس موت نقبني مالت هاللبن نيقاس كمي درس درس متبكي اللبن منو اندقى باني انجدي خالصاصاتكو عديس ورقو سنناقر انباسوس قبتن يمن فلقو لتفن بلو نبر من لتفاتوس تي انجدو كيرياس ومكوين من دني لتفاتوس انباسوس ناو امباسي وسط قبطان ياو انجدي ارمال من دنو ايه اتاكالاي اكوابي سلوغونا بيانس يوكي سلوغونا ايريا يالن بيتن يلندن فانو يميل يراساتشن ارمالن بتلاي بتشارت ميتسرى بكوفية ميتسرى يمن تاوكن بيت ارمالن يان ارما ناو بيبوتا يلتفنو يلندن فانو يميل ارما امبسا يلبت ارمال ارماون بتلاي يكزي انجده يدلوكا قتمن باوروبا ماسا يتنجلالن اندك زابير فكاد يتقل تموكراتشن انجده يبالن ودزات اياك ناونا قرن لندن فان لندن فانو يميلون ارمانو بيبوتاو ماوكن دال باتشو لفانو يمتانو زيم دمو لندن فانو تقوطات روطال لمالت ارماتشنن بيبوتاو اسكمتانال يانو consequence mendeno andan desemwacho negoroch allu ngidi kenante no maragaget emichilo embassy bezi mekniyat chigir getmot neber ke abiyi mengistim ye embassy besoch tarto wazete embassy um detrosse negze tezekto neber emil wore semichallo na sti kenante lismaw beqetta mendene tefetero keza bwala ناو عندما تاكو ونيا يتقلاتشن سلط ليت يالا سلطنونا منغسون لك راس متات اللي هونو يميشل ناقرنو ونيا هون كريتا درغن يتاقلن يالنا يه قداي يهمباس يمو ورنا يهمباس يمو ياس عابيين بكا راسون چنكلاتون انتن عزورو تالنا بزيتنا سابتاون يتنا عددو عمباسا درون تطرطو زاني يالنو يه بمور سراتن يوچو عما بتالي عمارا يهونوتن ወደ 13 ሰራተኞች ተርቶ አዲስ አበባ እዛ አግቶታቸዋል ታግተዋል እና ይሄ የሚያገታቸው አብይ ነው የሚመረውም ባብይ ነውና አትሄዱም ተብሎ ኤምባሲው ራሱ ተዘግቷል እስካሁንም እንደተዘጋ ነው ያለው አገልግሎት ማይሰጥም ምንም ማያደርግም በቃ ፓራላይዝድ ነው ኤምባሲውና እንዳለ ሰራተኞቹም ያብይ ታጋቾቹ ነው ወደ ለንደን እንዳይመጡ ኢምባሲውም እንዳይከፈት መመሪያ አስተላልፎ እስካሁን ኢምባሲው ከአገልግሎቶች ሆኗል ተባብሯቸዋል ብለው ነው ወይስ ምንድነው ጠርጥሯቸው ነው ናው ተባብሯል የሚል ግምት አለ እኛ ግን የራሳችን አለን ግን ተባብሯል የሚባል ወይስ የራሳቸው ሩመር ይኖራል ያው እንግዲህ መቼም በዘር ማማራ ስትሆን ያው ይፈልክ ለሆድህ እንኳን ብትገዛ ለሰውየው አማራ ከሆንክ ይፈልገ ቢሆን እንትን አይለም ይፈልክ ብትነጠፍልበት በላይ ላይ ተራመድ ብትለው ማያምነህምና ያ ነው እንጂ ከነሱ ጋር ምንም ገብቶኛ ግንኙነት የለም የራሳችን ዘዴ አለ በተዘዋሪ ግን ምንድነው ሽብር ፈጥራችሁባቸዋል ማለት ነው በማከላቸው ውስጥ እርስ በርሳቸው እንዳይተማመኑ አርጋቸዋል ማለት ነው ይሄ ደግሞ አንዱ የትግል ስልት ነው ምን ይላል የፖለቲካል ሳይንስ የትግል ስልት ላይ አባሎችን እንኳን ማጠናከር ባትችል የጠላትህ ድርጅት እንዳያድግ አድርግ እንዲዳከም አድርግ ይላል እና ይሄንንም እየሰራቹ ነው በቅድም ወደ ጥያቄው መጣለው ቢዬ አዲስ ያቋረጥኩሃል ሆን ቢዬ ነው ያደረኩት የምፈልጋቸውን ጥያቄዎች ከጠየቅኩ በኋላ ወደዚህ ወደ ሌሎቹ አካባቢዎች የምታረጉትን ጉዳይ መጣለው እናንተ በዚህ ብቻ በኤምባሲው ወይም ደግሞ ትናንትና ከትናንት ወዲያ ባረጋችሁት ብቻ አይደለም ተወሰኑት ኤርፖርት ሁሉ ድረስ ሄዳችሁ ህዝብ የኢትዮጵያን ኤርላይንስንና የ ምንድነው አረብ ኤሚራት ነው መሰለኝ እንዳይጠቀም የገዳዎች ናቸው በድሮን ህዝብ ይጨርሳሉ ያማራውን ህዝብ ይጨርሳሉ የንግድ ኤግዚቢሽን ድረስ ከፍላችሁ ገብታችሁ ሺሺ ፓውንድ ነው እንደሰማሁት ምን ያህል እንደሆነ አላቅም ገብታችሁ
يانن هلو أقالت أتشوال استيسلن نزيه ولت قدوش لاد ما توش عند تاسردو الدلست أتشو واندمي واركو واركو Thank you very gami. Ah, demso chachan and angri mengistani gudu batal, mengisti gudda batal. Wainam demo labala alam his demsachan bimnano tumaluku binna samma takabbayin natin nagin batal limbilan yasabna chun bota wachin o targetin minna rago exhibition below aza gaish to batam yasazdan au nagar yechopya nagar andi nagar tarik yallabbet bota illa visit orom ya bilo ni rattafut visit orom ya bilo በኢትዮጵያ ስም አንድም አማርኛ ተናጋሪ ውስጥ የሌለበት ተክላላ እንደውም የሸገር ብሎ ባቋቋሙት ቦታ ላይ አስተዳደር የነበረው ሰውዬ ሁሉ መጣው የሚያሳዝነው ነገር የሚያስተዋውቁት የነበረው ኦሮሚያ ነው ቪዚት ኦሮሚያ ነው ሌላ ነገር የሚያስተዋውቁበት ምንም ነገር የላቸውምና በዛ ሰዓት የዓለም ገበያ ድርጅት ነው እንደ ሲምፖዚየም ነው ሁሉም ሀገራት የተውጣጡ ሀገራቸውን የሚያስተዋውቁበት በዛ ላይ በጣም ህዝብ ብዙ ህዝብ የተገኘበት ቦታ ላይ ነውና እዛ ቦታ ላይ ነው ኢትዮጵያን በአሁን ሰዓት እንዴት ነው ቪዚት የምታረጉት አማራ ህዝብ ያለቀ ነው አብይ አህመድ እየጨፈጨፈ ነው እየተጨየ አማራ ህዝብ እየተጨፈጨፈ ነው ብለን እዛ ቦታ ላይ ድምጻችን አሰምተናል እንግዲህ እንዳያችሁት በጣም እንደደነገጡት ይሆናል ብለውም ያሰቡት ነገር ሳይሆን በትንተናቸው ወጥተው ነው ከዛም ቦታ ላይ እንድነሱ የተደረገው ነውና ወርቁላ ቋርተና ከፍላችኋል መግቢያ የሚል ወሬ ሰምቻለሁ ስለሱ ተነግረናል አው ከፍለናል ኢንትራንስ ነበረው እዛ ውስጥ የሚገባው ሰው ቢዝነስማን ነው ወይንም ደግሞ ካምፓኒ ያላቸው ድርጅቶች ኢንቨስተሮች እና ደግሞ አቅም ያላቸው ሰዎች ከተለያየ ዓለም የመጡ ባለሀብቶችም ናቸው ኢትዮጵያውን ያላትን ለምሳሌ አንዳንድ ነገሮች አለን ኢትዮጵያ ውስጥ ብለው ነው ለመሸጥና ለማስተዋወቅ የፈልጉት ለምሳሌ ቡና አለን ድንጋዮች አሉን እንደዚህ ነገሮች አሉን ይያሉ ነው ያስተዋወቁ ለዓለም ሀገራት የሚገዙትም በዛ ላይ የሚገኙትም ግለሰብ ሀብታሞችም ናቸው መንግስትም ደግሞ ተወካዮቻቸው የሚፈልጉትን ነገር የእንግሊዝ መንግስት ወይንም የስዊድን መንግስት ከኢትዮጵያ ምን ይፈልጋል የሚለው የሚያስፈጽሙም ናቸው እዛ ስታት የተላኩትና ያንን ማንንም ሰው ተራሰው መግባት አይችልም እኛም በድርጅት ክሬት አርገን ድርጅት እንዳለን ተመዝግበን ከፍለን ይገባ ነው ምን ያህል ነበር የምትከፍሉት? ኦኬ መጀመሪያውን ወደ 1000 ፓውንድ አካባቢ የሚከፈልበትን የሆቴል ቢዝነስ ያዘጋጁት ነው። ይሄኛው ግን የመግቢያው ራሱን የቻለ ወደ 45 ፓውንድ ኢንትራንስ ፊ አለ የግለሰብ ሲሆን ከግለሰብ ውጭ ከሆነ ሌላ ካምፓኒ ከሆነ ከፍተኛ ነው እኛ ግን የመጀመሪያውን ዝቅ ያለውን ክፍያ alternative was done ሁለተኛውን እሱን ከፍለን የገባን የመጀመሪያው ወደ 1000 ፓውንድ አካባቢ ነው በር ክፍያው የሆቴል ያዘጋጁት ይሄን ሁሉ ከራሳችሁ ነው የከፈላችሁት ወንድ ልጅ ቆረጠ የሚለውን እናንተ በስራ ላይ አውላችሁታል ማለት ይቻላል እንደምሰማው ከሆነ ምንድነው እሱ የ360ውን አብታሙ አያሌውን የጋበዛችሁት ጊዜ ያየሁት የህዝብ ብዛት ተክላላ ግሬት ብሪተን የፋኖ ቤት ሆኖ አሉ ያሰኝ ነበር ያንን አጥር አርጋችሁ ንገሩንና ከዚያ ደግሞ ወደ ሌሎች አውሮፓ ሀገሮች እንዴት አርጋችሁ ለመርዳት እንዳሰባችሁ እናንተም ወደዛ ብትጠሩት ብትጋበዙት መጣላችሁ ለማነቃቃት ወዘተ ወደሚለው ገባለው አመጀመሪያ የዛን የሀብታሙ አያሌውን ያንን ሁሉ ህዝብ እንዴት ሰበሰባችሁት እንዴት መጣላችሁ ወንድሜ ወርቁ ሰዓት ያለቀች ስለሆነች ፈጠን በል እሺ የመጀመሪያ ማስተካከያውን የመጀመሪያ 1000 የተባለውን እሱን ትንሽ ሸውደናቸውን የገባ ነው እሱን አልከፈልንም
መክፈል ነበርብን ግን ያው ሸውደናቸው ከኤምባሲ ሰራተኞችን ብለን የገባነው ወደ ሁለተኛው ጥያቄ ሀብታሙን ስንመለስ ያው ህዝቡ እንግዲህ ተነሳስቷል አሁን ሰዓት የሚሰበስበውና ታማኝ ሆኖ ገንዘቡን የሚያደርስለት ሰው ነው እስከዛሬ ተጠፍቶ የአማራ ህዝብ ከማገዝ ወደ ኋላ ያለው በብዙ አይነት መልኩ እያገዘ አመኔታው በመጥፋቱ ያገዘው ገንዘብ መሬት ላይ ባለመድረሱ እስካሁን ቤቱ ቁጭ ብሏል በአሁን ሰዓት ግን ተነሳስቶ አምኖ እንደውም የዛን ጊዜ ባዕል ስለነበረ ነው የኦርቶዶክስ ሃይማኖት ጥምቀት ይሁን የሆነ ነገር ስለነበረ ነው ብዙ ሰዎች ቤተክርስቲያን አድረው መምጣት ያልቻሉት ኦንላይን ትኬት የገዙ አሉ ግን ከሚገመተው ከሚጠበቀው እስካሁን ድረስ ከተደረጉት ከሚገመተው በላይ ብዙ ሰዎች መጥተው ወደ 53,000 ፓውንድ በእለቱ ሰብስበናል ከዚሁም ከሰበሰብናቸው 53,000 ፓውንድ ውስጥ በአራቱም ክፍለ ሀገራት ውስጥ በአራቱም በሸዋ በጎንደርና በወሎ የሚደርሰውን አድርሰናል ለዛም ደግሞ የፕሮፍም የድምፅም የምንም አለን እና ከዚህ በፊትም ደግሞ ባረግናቸው ስራዎች ላይ ለህዝቡ የደረሰውን ነገር መረዳት ማወቅ ለሚፈልገው ስላስረዳ ነው አመኔታውን ስላሳደረ ህዝቡ መጥቶ ተሳትፏል ማለት ነው ቴንክ ኦልራይት እንግዲያው አሁን የመጨረሻ ጥያቄ ወደ አዲስ ልምጣና እንግዲህ ይሄን አይነት የጀብዱን ስራ ስትሰሩ በጣም ይደነቅ ነው በእውነት በተለይ ሀገራችን ያለው ሁኔታ የእያንዳንዱን ኢትዮጵያዊ በተለይ የአማራውን ችግር ለመቅረፍ የእያንዳንዱ አማራ አስተዋጽኦ ያስፈልጋል ያንን እያረጋችሁ ነው በአውሮፓ አትሊስት በአውሮፓ ደረጃ እናንተ እየተዟዟራችሁ ለማነቃቃትና የፋኖን ትግል ህዝቡ እንዲቀበለው ለማድረግ ምን አይነት አላማ አላችሁ ይሄን ለማድረግስ ተዘጋጅታችኋል ወይ ቢጋብዟችሁ ትመጣላችሁ ወይ ወዘተ አጠራርጋ አዲስ በትክክል ምክንያቱም ያለንን የትግል ተሞክሮ በአውሮፓ ለማሳወቅና በዚሁም ራሱ አንዳንድ ቻፕተሮችን ለመመስረት እቅድና ፕሮግራም አለን ያው እንደምታውቀው አብዛኛውን ጊዜ ከኪሳችን ነው የምንንቀሳቀሰው ያው የፋይናንስ ችግሮች እንዳሉ ሆኖ ግን አቅማችን በፈቀደ ሁሉ እንደው እቅድና ፕሮግራማችን የምናሳካበት መንገድ ወይም ትብብር ከተደረገ አስፈላጊውን ነገር ከተደረገ እኛ ቆርጠናል ከራሳችንም ቢሆንም አሁንም ቢሆን አቅማችን ያለንን አቅም አሟጠን እንደው ያለንን በአውሮፓ እየተዘዋወርን ያለንን ልምድ የትግል ተሞክሮ አሁን ጊዜና ወቅቱ ስለሆነ ይህን ወቅት መጠቀም ስላለብን ሰውን የማነሳሳት ፕሮግራም አለን በየትኛውም በተጋበዝንበት ለመገኘት ዝግጁ ነን እንዳለ የክሩ ዝግጁ ነው ተገኝቶ እንዴት መታገል እንዳለብን ስልታችንን ልምዳችንን እውቀታችንን ለማካፈል ተዘጋጅተናል ምንጊዜም ዝግጁ ነን እንዲህ አይነት ነገሮችን ላይ ተገኝተን የትግሉን ለመቀስቀስና በአጭር ጊዜ ስርዓት ወድቆ መልካም ነገርን የፋኖን ራይ እንድናይ ዝግጁ እንዲሆን ለማድረግ ሁላችንም ምኞታችን ነው እንገኛለን በየትኛውም በተጋበስ ነው ቦታ ላይ በጣም ጥሩ እንግዲህ የመጨረሻ ለሁለታችሁ አንዳንድ ደቂቃ ሰጣችኋለሁ መልእክት የምታስተላልፉት ይሄንን ሬዲዮ በተለያየ መንገድ ለሚከታተሉ በዩቲዩብም በቀጥታ የሚተላለፍም አለ በዌብሳይቱም በሁሉም ለሚከታተሉ ኢትዮጵያኖች አማራዎች በአለም ዙሪያ አንዳንድ ደቂቃ ልስጣችሁ መልእክት አስተላልፉ በእኔ በኩል ምንድን ነው ሁሉም ማንኛውም በኢትዮጵያ የሚኖር ማንኛውም እንግዲህ ቀስ እያለ ከትግራይ ጀምሯል ትግራይ ጀኖሳይድ አድርጓል ቀጥሎ ወደ አማራ ነው የሚተርፍ የለም በኢትዮጵያ ላይ እና እንደ ኢትዮጵያ ይቺ ሀገር ያው እየፈረሰች ነው ይሄን መታደግ የምንችለው ከቤት ቁጭ ብለን ሳይሆን እጅ ለእጅ ተያይዘን ነው እና ሁላችንም እንደው ተነስተን ይቺን ሀገር ከመፍረስ እንታደግ በተረፈ የአማራ ወገናችን ደግሞ የፋኖን ትግል ባለን አቅም በፋይናንሱም በጉልበቱም በሁሉም እንድንረዳ አሳስባለሁ ወርቁ አዎ
እኔም ከያው ከወንድም ያዲስ የተለየ ሐሳብ የለኝም። ያው ያማራ ትግል አማራና አድኖ ኢትዮጵያን የማዳን ትግል ነው። ሌሎች ኢትዮጵያን ወገኖቻችን እህቶቻችን ምንም ስጋት ሳይገባቸው የአማራን ትግል ተቀላቅለው ከአማራ ጎን ቆመው አማራን አድነው ኢትዮጵያን ማዳን ግዴታ በሆነበት ሰዓት በአሁን ሰዓት ከአማራ ጎን መቆም አለባቸውና እንዳለው ይሄ ዘረኛና አጥፊ ገዳይ ቡድን አማራን ብቻ ለአጥፍቶ የሚቆም መስሏቸው የታዩ ካሉ በጣም ስርዓቱን አያውቁትም ማለት ነው። ይቀጥላል። ጉራጌም፣ ደቡብም፣ ኮንሶም፣ ጋምቤላውም እንግዲህ ጋምቤላን እያያችሁት ነው። ሌሎችም ብሔር ብሔረሰቦችን አማራን እንግደለው እናጥፋው እንጂ እነዚህ አይከብዱንም ብለው ሴቪንግ ውስጥ ከተዋቸው ያስቀመጧቸው ናቸው እና እንግዲህ ሌላውም ህዝብ ከአማራ ወንድሙና እህቱ ጋር ቆሞ ትግሉን ማገዝ አለበት እላለሁ። ሌላው ደግሞ የአማራ ህዝብ እባካችሁ ከዚህ በላይ የሚመጣብን ነገር የለን። የዘር ማጥፋት ወንጀል ተፈርዶብናል፣ ተወስኖብናል እና እባካችሁ ትግሉን አግዙ ለማለት ነው። እንግዲህ በአሁን ሰዓት አማራ ሆኖ የአማራ ትግል ያልገባ ወይንም ቤቱ እንኳን ያልተንኳኳበት አለ ብዬ አልገምትም እና እንዲሁ ከስርዓቱ ወይም ከጥቅም ለወዱ ብሎ ስርዓቱ ውስጥ ወይንም አገልግሎቱን የፈለገ ካልሆነ በስተቀር እንግዲህ ሁሉም አማራ እንደ አንድ ቆሟል ማለት ነው። የትንሽ ጊዜ ቀን ጉዳይ ነው እንጂ ትግላችንን ማብሰራችን አይቀርም። እንበርታ፣ ፋኖ ያሸንፋል። ድል ለአማራ ህዝብ። እንግዲህ ወንድሞቼ ወርቁና አዲስ እጅግ በጣም አመሰግናለሁ በዛሬው ዕለት ከኛ ጋር ተገኝታችሁ አስተያየታችሁን መልእክታችሁን ስላስተላልፋችሁልን። እኛም ደግሞ ይችን ከመስመር ላይ ሳትወጡ ይችን ሙዚቃን ጋብዛችሁ ወንድ ልጅ ምን ነበር ያልከኝ ሉሌ? ወንድ ልጅ ቆረጠ፣ እሷን እያዳመጣችሁ በዚሁ አጋጣሚ አድማጮቻችንን የምታስተላልፉት መልእክት አለ? እንግዲህ አድማጮቻችን የዛሬው ፕሮግራማችን ይህን ይመስል ነበር። ሳምንት በተመሳሳይ ፕሮግራም እስከምንገናኝ ድረስ እስከ ሳምንት መልካም ሳምንት። እናንተ ግን ወርቁና አዲስ አትዝጉት፣ ወንድ ልጅ ቆረጠን አብራችሁ ከአድማጮች ጋር ተከታተሉ።